በቤንሻንጉል ጉሙዝ ክልል መተከል ዞን በሚገኙ የአማራ ተወላጆች ላይ የሚደርሰው ጥቃት አሁንም መቀጠሉን ነዋሪዎች ተናገሩ። የፌደራልና የክልል መንግስታት ኃላፊነታቸውን እየተወጡ እንዳልሆነም ነዋሪዎቹ ተናግረዋል። ንጉስ ድረስ ራልና የክልል መንግስታት ኃላፊነታቸውን በአግባቡ ባለመወጣታቸው ምክንያት አሁንም በቤንሻንጉል ጉሙዝ ክልል የንጹሃን ደም በከንቱ እየፈሰሰ ነው። ታህሳስ 13 2013 ዓ.ም ተመረጥ ሌሊት 11 ሰዓት ላይ በአማራ ተወላጆች ላይ በተሰነዘረው ዘርን መሰረት ያደረገ ጥቃት ቁጥራቸው በውል ያልታወቁ ዜጎች መገደላቸውንና ከጥቃቱ የተረፉትም ነፍሳቸውን ለማትረፍ ወደ ሌሎች አካባቢዎች መሰደዳቸውን ተናግሯል። ቤት ማቃጠል ሰው ማረድ ጀምሯል። እና አሁንም ያው እንደ ቤተሰብ ግማሽ ግማሽ ዘን ወጣናል። አሁንኛ ያው ተሰደናለን። ቤተሰብ የብቻ ነው ሮጣ ያው ሰው የለም። አረ የሰው ጉዳት ይሄ ነው መባል የማይቻል ገና ስንት ሰው እንደተጎዳ በየቦታው ግን ስንወድቅ ሰው እየተራመደ ነው ምን ሮጥ ያው ሰው ብቻ ነው በየቦታው እያሮጡ ሩጫ አልደርስበት ያሉት ያመለጠን እየተመታም ያመለጠ አለ። ይዞ ያረዱትም አለ በመሳሪያም የመቱት አለ። ያው እነሱ ኃይለኛ ጉዳት አድርሰዋል። ዛሬ ቤትንም በማቃጠል ቤትም ይባልም የለም ከቤት ተሰብስቦ በቆርቆሮ ላይም የገቡትን ሁሎችን በገጀራ በካራ ቆራርጠዋቸዋል። ከዚያም አመጣለሁ እያለ የሚሮጠውም ይኸው ተመቶ አሁን ማሳውን ብታየው ሰው ብቻ ነው። ተኩስ ጀመሩና በቃ መጨረሻ ላይ ልክ እንደው መሳሪያ በጣም ኃይለኛ መሳሪያ ነው። መጨረሻ ላይ ግን ቤት ዘግቶ እንትን ቤት የተዘጋ ቤት የተዘጋ ቤት በመጥረቢያ እየቆረጡ ማረድ በቃ። ከዛ ሩጬ ወጣ የሆነ ልጆችም ነበሩ ሩጠን ወጣን። በቃ እኛ ወጣን። አሁን ላይ የተረፉት ሰዎች አንዳንድ የተወሰኖች ነበሩ የወጡ ነው አሉ። አሁን ራሱ እኔ ወደ ላይ ወጥቼ ነው አሁን የምናናግራቸው። የአማራ ተወላጆች ቤት እየተለየ እንደተቃጠለና በዜጎች ላይም ከባድ ጉዳት መድረሱን ከጥቃቱ ያመለጡ ነዋሪዎች ተናግረዋል። የኔ ቤተሰቦችም በአጋጣሚ እኔና ወንድሜ ነበር የወጣን። ያው የእኛ ቤት ተቃጥሏል። ቤተሰቦችም ከውስጥ እንደተቃጠሉ ምናምን ነግረውን አሁን ያው ሸሽተን መከላከያ ይገባልናል በሚል ነበረ። ግን ሰውም ያው ቤት አይተኛም ነበረ ሁሉ ስፍራ ያለ እዚያም ተባሮ የመጣው ማሳየድም ነበረ። እዚህም ያለው ደግሞ ሰግቶ ዛሬ ነው ነገ ነው እያደቀን ነበር ሲቆጥ ነበረ። እና እንዳሉ ሁሉም እያወቀ በጣም ፈርቶ ነበር። የህግ አካል ይደርስልናል ዛሬ ይመጣል ነገ ይመጣል እያለ ሁሉ ህግን ነበር ሲያየ ነበር። በከባድ መሳሪያ ዲሽቃ የሚባል መሳሪያ ነው ቤት እያቃጠሉበት ያለ። ዲሽቃ የሚባል መሳሪያ ነው። መትረጊስ አለ በከባድ መሳሪያ እና ከአዲስ አለም እና ማጣ ከምትባል ቀበሌ ያለ ራሱ ሚኒሻዎች ወደዛ ቦታ ሄደው ለማረጋጋት ሲሉ እንደገና ሚኒሻዎች ተከበው ሚኒሻዎች መውጫ አጣን ብለው መከላከያ አልደረስላቸው ብለው ሚኒሻዎች ገብተው ነበር። ሚኒሻዎችም ተጎድተዋል ምናምን እየተባለ ነው። አሁን አጋጣሚ ከመንገድ በጫካ ቢያገኙ ይገሉናል እያልን እየሸሸን ነው። ግን አሁን እየተረጋጋ ነው ይሉናል። ግን መረጋጋቱ ምንም ዋጋ የለውም። ያው እናት አባቶችን ቤተሰቦችን ከሞቱ በኋላ ምን ዋጋ አለው ብለህ ነው። በሚደርሰው ጥቃት ከቀበሌ እስከ ክልል ድረስ ያሉ አመራሮች እጃቸው እንዳለበት የሚናገሩት የጥቃቱ ሰለባዎች መንግስት ከውይይት ያለፈ እርምጃ ሊወስድ እንደሚገባም ተናግሯል። መረጃ ስንሰጣቸው ውሸት ነው እያሉ ውድቅ ያደረጉብናል። ደህና ነው አገሬ ደህና ነው አረጋጋለሁ እያለ በቃ ህዝብ አለቀብን። በቃ ለምን ነው ሌላ መንግስት ማይደርሰን ነው በቃ የእኛን ስን ስለ ጉዳዩ መረጃ እንዲሰጡን የጠየቅናቸው የኮማንድ ፖስት ሰብሳቢ ኮሎኔል አያሌው በየንም ዝርዝር መረጃ ለመስጠት ፈቃደኛ ባለመሆናቸው ምላሻቸውን ማካተት አልቻልንም። ኦልሬዲ የደረሰን እኛ ጠዋት 12 ሰዓት አካባቢ ነው ኢንፎርሜሽን የደረሰን። ሀይል አንቀሳቅሰናል፣ ቦታ ላይ ገብተዋል። የደረሰው ጉዳትና አጠቃላይ የትኛው ጥቃት ያደረሰው ቡድን ማን ነው ለምለው ነገር የላግነው ቡድን የሚወስደውን እርምጃ ተከትለን የምናገኘው ነገር ነው። በዚህ ሁኔታ እስከ መቼ ነው መቀጠል የምንችል? እኔ የሌላ አካል ጠይቁት እኔ አልመለስም። እንደው ከሳምንት በፊት ተመሳሳይ መረጃ ነበረውት ለምን ቀድሞ መከላከል አልተቻለም? ይበቃናል፣ በቃ ሌላ ስራ እየሰራን ስለሆነ ይበቃናል። አሁን መረጃ መስጠት ያለበት መስለኝ ደግሞ እንሰጣቸዋለን ካለ ምናልባት ይሄ ችግር እንደሚፈጠር ከዚህ በላይ ሌላ አካል አለ የምመለከተው ጠይቁት። መንግስት አካላትም ማን ነው ኃላፊነት ያለ? እኛ ይበቃናል፣ በቃ ሰው ማን ነው መረጃ የሚሰጠን? በክልሉ እየተፈጸመ ያለውን ዘርን መሰረት ያደረገ ጥቃት ለመከላከል ጠቅላይ ሚኒስትር ዶክተር አብይ አህመድ በመተከል ዞን ተገኝተው ውይይት ቢያደርጉም ዛሬም በአማራ ተወላጆች ላይ የሚፈጸመው ዘርን መሰረት ያደረገ ጥቃት አልቆመም።